ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የኛ ቲቪ አድማጭ ተመልካቾቻችን፣ አሁን የተሰሙ መረጃዎችን እንገራችሁ። የሴቶች ጥቃትና እገታ ይቁም በሚል ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፉ በራስ ተነሳሽነት በተነሳሱ ወጣቶች ሴቶች የተደራጀ ሲሆን ዛሬ ከጠዋቱ አንድ ሰዓት ጀምሮ በመቀለ ዋና ዋና መንገዶች ተካሂደዋል። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት በጋራ የስራ መልቀቂያ ደብዳቤ አስገብተዋል። ስራ መልቀቂያውን ያስገቡት በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰብናቸውና ያስቀመጥናቸው አቅጣጫዎች ለማሳካት የሚያስችል ሁኔታ ማግኘት ባለመቻላችን ነው ያሉት በዛሬው ሁለት የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ የሚወስነው አዋጅ መጽደቁ ተረጋግጧል። እነዚህና ሌሎች ያልተሰሙ መረጃዎችን በአሁኑ ጥንቅራችን ይዘናል። እስከ መጨረሻው አብራችሁን ቆዩ። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት በጋራ የስራ መልቀቂያ ደብዳቤ አስገቡ። ስራ መልቀቂያውን ያስገቡት በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰብናቸው፣ ያቀድናቸው፣ የጀመርናቸው፣ ያስቀመጥናቸው እንዲሁም አቅጣጫ ለማሳካት የሚያስችል ሁኔታ ማግኘት ስላልቻለን ነው ብለዋል። ትናንት ሰኞ የተጻፈው የስራ መልቀቂያ ደብዳቤ በበርካታ የማህበራዊ ትስስር ገጾች በስፋት እየተሰራጨ ይገኛል። ቲክቫ ኢትዮጵያ የመቀሌ ቤተሰብ አባል ለክልሉ ጊዜያዊ አስተዳደር ፕሬዝደንት የተጻፈው የስራ መልቀቂያ ደብዳቤ ትክክለኛ መሆኑን የከፍተኛ ፍርድ ቤት የፕሮቶኮል ሹምን በመጠየቅ አረጋግጧል። የከፍተኛ ፍርድ ቤት ፕሬዝደንትና ምክትላቸው ከደም አፍሳሹ ጦርነት በኋላ በክልሉ በተቋቋመው ጊዜያዊ አስተዳደር መሾማቸውን የገለጸው የፕሮቶኮል ሹሙ የስራ መልቀቂያው ደብዳቤ ጥያቄው የቀረበላቸው የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ለጥያቄው ገና መልስ አልሰጡም ብለዋል። የከፍተኛ ፍርድ ቤት ፕሬዝደንት ዶክተር ጸጋይ ብርሃነ ገብረ ተክለ እና ምክትላቸው ገብረ አምላክ የብዮ በላይ ባቀረቡት ስራ መልቀቂያ ደብዳቤ በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰብናቸው፣ ያቀድናቸውና የጀመርናቸውና ያስቀመጥናቸው አቅጣጫዎች ለማሳካት የሚያስችል ምቹ ሁኔታ ማግኘት አልቻለም ብለዋል። በአጠቃላይ የፍትህና የዳኝነት አስተዳደር ስርዓት እያጋጠሙን ያሉ ያልተሻገርናቸው ችግሮችና ማነቆዎች ለመቀነስ በሌላ መንገድ የበኩላችን እንደምንወጣ በመተማመን ፍላጎታችን ስራችንን ለመልቀቅ መወሰናችን በትህትና ለማሳወቅ እንወዳለን ብለዋል። ያቀረብነው ጥያቄ ተቀባይነት አግኝተው አስፈላጊ የማስተካከያ እርምጃ እስከሚወሰድ በስራ ገበታችን እንደምንቆይ እናረጋግጣለንም ብለዋል። ለ14 ዓመታት የወረዳ ዞንና የከፍተኛ ፍርድ ቤት ዳኛ በመሆን አገልግለው ከወራት በፊት ከከፍተኛ ፍርድ ቤት የስራ ገበታቸው የለቀቁ አወት ልጅ አለም የተባሉ የህግ ምሁር በቅርቡ ቲፒኤም ለተባለ ሚዲያ በሰጡት ቃለ መጠየቅ መንግስታዊ ፍርድ ቤቱ ጠንካራና ነጻ አይደለም፣ ነጻና ጠንካራ የዳኝነት አካል የለም ያሉ ሲሆን ከፕሪቶሪያ የሰላም ስምምነት በኋላ ብቻ እሳቸውን ጨምሮ ከ50 በላይ ዳኞችና አቃቤ ህጎች ስራ መልቀቃቸውን ተናግረዋል። አሁን ላይ ፕሬዝዳንቱና ምክትላቸው በአንድ ጊዜ የስራ መልቀቂያ ጥያቄ ማቅረባቸውን ተከትሎ በማህበራዊ የትስስር ገጾች ፖለቲከኞቹ አላሰራ አካሏቸው ስራ መልቀቅ መብታቸው ነው የሚሉና ክልሉ ከጦርነት ማግስት በማገገም ሂደት እያለም ይህን መሰል ተግባር ከምሁራን አይጠበቅም፣ መታገስና መታገል ነበረባቸው የሚሉ አስተያየቶች በመንሸራሸር ላይ ናቸው። የሴቶች ጥቃትና እገታ ይቁም በሚል ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፉ በራስ ተነሳሽነት በተነሳሱ ወጣት ሴቶች የተደራጀ ሲሆን ዛሬ ከጠዋቱ አንድ ሰዓት ጀምሮ በመቀለ ዋና ዋና መንገዶች ተካሂደዋል። የሰላማዊ ሰልፉ ተሳታፊዎች የሴቶች ጥቃት በቃል ሳይሆን በተግባር ይቁም፣ ፍትህ የማይሰጥ ፍትህ ቢሮ ይዘጋም፣ የሴቶች ጥቃትና እገታ ይቁም፣ መንግስት አጥፊዎችን የሚቀጣ ጥርስ ይኑርህ፣ የእምነት ተቋማት የሴቶች ጥቃትና እገታ አውግዙ፣ ጾታ ተኮር ጥቃት ይቁም፣ የዘውድና የማህሌት ገዳዮች ወደ ፍርድ ቤት ይቅረቡ፣ የሴቶች መብት ይከበር የሚሉ መፈክሮች አሰምተዋል። የሴቶች ጥቃትና እገታ እንዲቆም በራስ ተነሳሽነት በመሰባሰብ ሰላማዊ ሰልፍ ያካሄዱት ወጣት ሴቶች፣ ልጃገረዶች፣ እናቶችና አርቲስቶች፣ ታዋቂ ሴቶች ሲሆኑ በቂ የጸጥታ አካላት ጥበቃና እጀባ እንደተደረገላቸው ከመቀለ የወጣው መረጃ ያመላክታል። በትግራይ ከጦርነቱ ወዲህ ሴቶች ላይ የሚፈጸም ጥቃትና እገታ መባባሱ በተደጋጋሚ የሚገለጽ ሲሆን በቅርቡ ከ91 ቀናት እገታ በኋላ ተገላና ተቀብራ የተገኘችው የተማሪ ማህሌት ተክላይ ጉዳይ ብዙዎችን ያስቆጣ እንደሆነም ይታወሳል። የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት ሁኔታ የሚወስነው አዋጅ ጸድቋል። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣ አዋጅን መርምሮ አጽድቋል። ምክር ቤቱ ባካሄደው 34ኛ መደበኛ ስብሰባው ነው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት አዋጅን በአራት ተቃውሞ በስድስት ድምፅ ተአቅቦና በአብላጫ ድምፅ ያጸደቀው። አዋጁ የመሬት ይዞታ እንዲለቁ ለተደረጉ ባለይዞታዎች ተገቢውና ተመጣጣኝ
አሰልጣኝ ካሳና የተነሺ ድጋፍ ለመክፈል ግምት ውስጥ መግባት የሚገባቸውን መሰረታዊ ጉዳዮች ለይቶ ለመወሰን እንደሚያስችል የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ገልጿል። እንዲሁም ካሳን ለመተመን ለመክፈልና ተነሺዎችን መልሶ ለማቋቋም ስልጣንና ኃላፊነት ያላቸው አካላት በግልጽ ለይቶ ለመወሰን የሚያስችል ስርዓት የዘረጋም ነው ተብሏል። አዋጁን አስመልክቶ የከተማ መሰረተ ልማትና ትራንስፖርት እንዲሁም የህግና ፍትህ ጉዳዮች ቋሚ ኮሚቴዎች ከባለድርሻ አካላት ጋር ይፋዊ የህዝብ ውይይትና አስተያየት መስጫ መድረክ ማካሄዳቸው አስታውሷል። የተሻሻለ አዋጅ የወሰን ማስከበር ስራ ንብረት የማስነሳት ስራዎችን ለማከናወን ይፈጥር የነበረው አላስፈላጊ ጫና እንዲያቀልም ተመልክቷል። አዋጁ የመሰረተ ልማት ግንባታ ስራ ወጪ ቆጣቢ፣ በጥራት ጊዜ ቆጣቢ በሆነ መልኩ እንዲከወን ያስችላል የተባለ ሲሆን ካሳ የመክፈል ኃላፊነትም ከመሰረተ ልማት ገንቢ ተቋም ላይ በማንሳት ለክልሎችና ለከተማ አስተዳደር አካላት ማስተላለፍ የሚያስችል እንደሆነም ተጠቁመዋል። የምክር ቤት አባላት በበኩላቸው አዋጁ ከጸናበት ቀን በፊት ውሳኔ ያገኙና ክፍያ በመጠባበቅ ላይ ያሉት ጉዳያቸው ከአሁን በፊት በነበረው አዋጅ እንዲፈጸምላቸው እንደሚጠቅስ ገልጸው ውሳኔ ያገኙ የሚለው ቀርተው ከአሁን በፊት የተጀመሩ ፕሮጀክቶችና ካሳ ያልተከፈላቸው በነባሩ አዋጅ ፍጻሜ እንዲያገኙ ተብሎ ቢስተካከል የሚል አስተያየት ተሰጥቷል። አዋጁ ልማቶች እንዳይጓተቱ እንደሚረዳም የገለጹ ሲሆን ከዚህ በፊት በክልሎች ያሉ የልማት ተነሺዎች ካሳ እንዳልተከፈላቸው ጠቅሰው ጉዳዩም በአዲስ አዋጅ በግልጽ መካተት እንደነበረበትም ጠቁሟል። ተነሺዎች ቀድመው የመሰረቱት ማህበራዊ ህይወት ላይ ሲነሱ ከፍተኛ የሆነ የስነ ልቦና ጉዳይ ሊያስከትልባቸው እንደሚችልም በመግለጽ ከዚህ አንጻር አዋጁ በግልጽ ስነ ልቦናቸው እንዳይጎዳ ምን ያደርጋል የሚለው በግልጽ ቢቀመጥ አዋጁን የበለጠ ጠንካራ ያደርገዋልም ብለዋል። እንዲሁም የካሳውን የገንዘብ ምንጭ በሚመለከት የፌዴራል መንግስት ከሚደጉመው በጀትና ክልሎች ከሚያገኙት የውስጥ ገቢ እንዲሸፈን በአዋጁ መገለጹን በማንሳት ክልሎች ወቅቱን ያገናዘበና ለካሳ ክፍያ የሚሆን ገቢ ያመነጩ ስለመሆናቸውም ተጠይቀዋል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ማብራሪያም ማንኛውም ከዚህ በፊት ከካሳ ክፍያ ጋር የሚያያዙ ጉዳዮች በነባሩ አዋጅ ፍጻሜ እንደሚያገኙ መደንገጉን ተናግረዋል። ከልካይ የአሰራር ስርዓት በአዲሱ አዋጅ የተደነገገ የለም የተባለም ሲሆን በተገቢው መንገድ በቂ ካሳ አላገኘውም የሚል አካል በየደረጃው ካለው ፍርድ ቤት በተጨማሪ እስከ ፌዴራል ሰበር ሰሚ ችሎት ድረስ መከራከርና ፍትህ ማግኘት ይችላልን ብለዋል። የኬንያ ወታደሮች ከሶማሊያ ድንበር አቅራቢያ መልቀቅ ጀምረዋል። ሁኔታው ለአልሸባብ መንሰራራት እድል እንዳይፈጥርም ተሰግቷል። በሁለቱ ሀገራት አዋሳኝ በሚገኘው አልዋክ ወታደራዊ ሰፈር ላይ የነበሩት የኬንያ ወታደሮች በዛሬው ዕለት ለቀው እንደወጡ ዘገባዎች አስረድተዋል። እንደ ዘገባዎቹ ከሆነ የጦር ሰፈሩን ለሶማሊያ ብሔራዊ መከላከያ ሰራዊት አስረክበዋል። የኬንያ ወታደሮች ከዚህ የጦር ሰፈር ለቀው የወጡት በአፍሪካ ህብረት ውሳኔ መሰረት ነው። ህብረቱ የሶማሊያን ሰላም ለማስከበር የተሰማራውን ኃይል ቀስ በቀስ ለቆ እንዲወጣና የደህንነት ጥበቃውን ለሶማሊያ መከላከያ ሰራዊት እንዲያስረክብ ማሳሰቡም ይታወሳል። በእቅዱ መሰረት ዲሰምበር 2024 ሁሉም ሰላም አስከባሪ ወታደሮች ከሶማሊያ ለቀው የሚወጡ ሲሆን እስካሁን በሁለት ዙር ሰላም አስከባሪዎቹን የማስወጣት እርምጃ መወሰዱ ይታወሳል። ከዛሬ አንስቶ ደግሞ ሶስተኛ ዙር የማስወጣት ስራ የተጀመረ ሲሆን በሚቀጥሉት ቀናት ወደ 5000 ያህል ሰላም አስከባሪዎች ሶማሊያን ለቀው እንደሚወጡም ይጠበቃል። የኬንያ ወታደሮች ከጦር ሰፈራቸው ለቀው የወጡትም በዚህ የተነሳ መሆኑም ታውቋል። በሚቀጥሉት ቀናት ወደ 17 ያህል በሰላም አስከባሪ እጅ የነበሩ የጦር ሰፈሮች ለሶማሊያ መከላከያ ሰራዊት እንደሚሰጡ ዘገባዎችም አስረድተዋል። በአፍሪካ ህብረት እቅድ መሰረት አሁን በሶማሊያ ያሉት ሰላም አስከባሪ ወታደሮች ሙሉ በሙሉ ተጠናቀው ከወጡ በኋላ አዲስ ሰላም አስከባሪ ተመስርቶ ይሰማራል። አዲሱ ሰላም አስከባሪ ኃይል የሚሰጠው ተልዕኮ ግን ከበፊቱ በተለየ ሁኔታ የሶማሊያን መከላከያ ሰራዊት የማገዝ ብቻ ይሆናል። በሰላም አስከባሪ ኃይሉ ቅይር የተነሳም አልሸባብ በአካባቢው ላይ ዳግም እንዳሰራራም በርካቶች ስጋታቸውን አስቀምጠዋል።